ክፍለ ጦሩን ብርጌዱን ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የትግራይ ሰራዊት በወሰነው ውሳኔ ለጊዜውም ቢሆን የሽንፈት ካባውን መስቀያ ላይ ያስቀመጠው ፋሽስት ቡድኑ ማቅራራቱን በመቀጠል የትግራይ ሰራዊት የጦር መሪ በሌለበት ነው እየተዋጋ ያለው የሚል ሀሳብ ሰንዝሯል። በእርግጥ ሀሳቡ የተሰነዘረው የትግራይ ሰራዊት ቁመና ወርዷል ለማለት ቢሆንም ያለ መሪ የሚዋጋ ሰራዊት ለዛውም በበርካታ ሀገራት ታዝሎ በሰው ኃይል በጦር መሳሪያና በቴክኖሎጂም ጭምር እየታገዘ ለመጣውን ኃይል ሽንፈት እያከናነበ ያለው ሰራዊት ጥንካሬውና አይበገሬነቱን አለማድነቅ እንደማይቻል ያሳየ ሆኗል። ሰሞኑ ማቅራራትና ማስፈራሪያ የበረከተለት ፋሽስት ቡድኑ ህግና ስርዓት የናፈቃት የጨፍላቂ ስርዓት መፈንጫ ሀገር ለመገንባት ሲሄድበት የነበረውን ሂደት ግልጽ አድርጎታል። የፋሽስት ቡድኑ ምክትል ኢታማዦሩም የጌታቸው መጽሐፍ ቅዱስ አንብበው ደገሙት። የራስን እድል በራስ የመወሰን መብት የማይከበርባት፣ የህዝቦችን ድምጽ የማይሰማባት ኢትዮጵያ ነው የምትቀጥለው፣ በዚህ ጎራ ካልተሰለፋችሁ ግን ወዮላችሁ የሚ የሚለውን ንግግራቸው ከ80 በላይ ማንነት ያለን በአንድነት ጎጆ ጥላ ስር የምንኖር የአንድ ሀገር ዜጋ ነን ለሚሉ ኢትዮጵያውያን አስተላልፈዋል። ወደ ትግራይ ተመልሰን እንገባለን፣ ትግራይ የኢትዮጵያ ግዛት ነች በማለትም የጎረቤት ሀገራት ጦር ጋብዘው የጨፈጨፉትን ህዝብ እንደ ራስ ወገን ሲጠሩት ተደመጡ። ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይህ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ህዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ አውራማ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። የሀሳብን ልዩነት ደፍጥጠው በጦር መሳሪያ እንገዛሃለን ነጋሪታቸው የጎሰሙት ምክትል ኢታማዦር ሹሙ ትግራይ ላይ የከፈቱት ወረራ ዘንግተው ይሁን ተምታቶባቸው የሀሳብ ሙግትና ጦርነት በስልጣኔ መነጽር ሲያወዳድሩ ተሰምተዋል። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። የሀገሪቱ ድፍን የሀገር መከላከያ ልዩ ኃይል ፋኖና ሚሊሻ ኃይሎች ሰብስቦ በአምባገነኑ እግር ስር ወድቆ ሙሉ ሰራዊቱን ተውሶና የሶማሊያ ወታደሮችም ጨምሮ በትግራይ ላይ ወረራ የፈጸመው ፋሽስት ቡድኑ በሰራዊት ቁጥር የማይመስል ቁማር ሰርቶ ህዝቦችን ለማታለል የሰነዘረው ሀሳብ ከመሆን ባለፈ መሬት ላይ ያልነበረ የማይገመትም ይመስላል። ምክትል ኢታማዦር ሹሙ እዚህ ላይ አንድ የተናገሩት እውነት አለ። የትግራይ ህዝብ በረሃብ እንዲያልቅና ረሃብን እንደ ጦር መሳሪያ የመጠቀም የፋሽስት ቡድኑ እቅድ በቃላቸው አረጋግጠውታል። ሂደቱ ለማስቀጠልም እንደሚሰሩም ገልጸዋል። እኛ በምንድን ነው የጀመርነው ነው? 44,000 በ200 ምናምን ሺህ ነው ውጊያ የተጀመረው። ፋክቱ የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ ነበረን። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም። ሚሌንና የሁማ በሰሜን ምዕራብ ወልቃይት የኛ ነው የሚል መፈክር አንግቦ በተዘጋጀ የአማራ ልዩ ኃይል በትግራይ የነበሩትን ጀነራሎች የተቀየሩበት እውነት ሲከታተል የነበረ የትግራይ ህዝብ በወልዲያና ቆቦ ተዘጋጅቶ ትግራይን ለመጨፍለቅ ሲሰናዳ የነበረውን ኃይል ጋር ገጥሞ የወረራው እቅድ ያከሸፈው የትግራይ ኃይል ቁጥር እነ አበባው ታደሰ እንደሚሉት ሳይሆን ከብዛታቸው አንጻር እዚህ ግባ የማይባል እንደነበር ግን በተደጋጋሚ ሲገለጽ ነበር። አብ ጠቅላላ ትኸይዲ የትግራይ መንግስት ወደ 22 ሻለቃዎች ብቻ ነው የነበሩት። እነዚህ ተደምረው ወደ 10,000 የሚደርስ ልዩ ኃይል የነበራቸው ናቸው። መደበኛ ያልሆነና ያልተደራጀ የሚልሻ ኃይልም ነበር። ብዙ ውጊያ አድርጎ የጥላት እንቅስቃሴ መግታት የሚችል ኃይል አልነበረም። ስለዚህ በትግራይ በኩል የነበረው ዝግጁነት በጣም ደካማ ነበር ማለት ይቻላል።